አኮኩሎ ፋሚሊ የመረጃ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዘላችሁ ይቀርባል። የኢሚግሬሽን ቤኔፊት የስደተኞች ጉዳይ አጠቃቀምን በወረቀት ነበረ ሲሰሩ የነበሩት። ይህን ሲሰሩ የነበሩት የቪኤደብሊውኤ ቫዮለንስ አጌንስት ውመን አክት እንዲሁም የቲ ቪዛ ሂውማን ትራፊኪንግ ቪዛ በዛ የተጎዱትን የሚረዱበት ነው። የተለየ ቪዛ ነው። ዩ ቪዛ ክራይም አጌንስት ሂውማኒቲ ማለት በተለያዩ ወንጀሎች ውስጥ ተገደው ተይዘው የነበሩ ስደተኞች ወደ አሜሪካ ሲመጡ የሚሰጣቸው መሸሸጊያ የሚሆኑበት ቪዛ አይነት ነው። እነዚህ ሶስቱ ቪዛዎች ከዚህ በፊት የሚሰሩት ሁሉ በወረቀት ነበረ። ዘመድ ለማምጣት ቢፈልጉ እንኳን በኦንላይን ማመልከቻ አያስገቡም። ዘመድ ለማምጣት ሲፈልጉ ይዘገያል። አሁን ግን ይሄ መመሪያ ተቀይሯል። ስራው ላይ የሚውለው ግን ከጁላይ 12 2024 ጀምሮ ነው። ይሄንን ያመለከተው ኢሚግሬሽን ነው። ይሄንን ያደረግንበት ከዚህ በፊት በኤሌክትሮኒክስ ሰዎች ማመልከቻ ሲያስገቡ ይይዟቸው፣ ይበድሏቸው፣ ያስጨንቋቸው የነበሩ ሰዎች በዛ ገብተው እንደገና የተጨማሪ በደል ያደርሱባቸው ነበር። አሁን ግን ያንን ነገር ዘግተንባቸው በወረቀት ለሚመጣው ሁሉ ጉዳት እንዳይደርስባቸው አስፈላጊውን ጥንቃቄ ስናደርግ ኖረናል ነው የሚለው። አሁን ግን በኤሌክትሮኒክስ የምናደርገው ሲቲዝንሽፕ ካገኙ በኋላ እንዲህ አይነት የተለየ ጥበቃና እንክብካቤ አያስፈልጋቸውም። በኤሌክትሮኒክስ ገብተው ዘመዶቻቸውን ለማምጣት ማመልከቻ መሙላት ይችላሉ። በኤሌክትሮኒክስ ገብተው ለራሳቸው የሚገባቸውን አይነት ማመልከቻ መሙላት ይችላሉ። ይሄ ግን የሚሆነው የአሜሪካን ዜጋ ከሆኑ በኋላ ነው። ከመሆናቸው በፊት ያለው ህግ ግን ሁሉን ነገር በወረቀት ስራ ነው የሚጨርሱት። ስለዚህ ወገኖቼ፣ ለሚመጣው በእንደዚህ አይነት ቪዛ ላላችሁ ወገኖቼ የሚመጣውን ጥቅማ ጥቅም ማግኘት የምችሉት በኦንላይን ወይም ደግሞ በmyuscis.gov ገብታችሁ ማመልከቻ መሙላት፣ ዘመድ ማምጣት፣ እናንተ ከሀገር ስትጓዙ እናንተን የሚበድሏችሁ የሚፈልጓችሁ የሚያሳድዷችሁ ሰዎች እንዳያገኟችሁ አድርገው በሚቻለው መጠን በጥንቃቄ ኦንላይን ልንሰራላችሁ እንችላለን። ከጁላይ 12 ጀምሮ ማመልከቻ መሙላት ትችላላችሁ፣ መጠቀም ትችላላችሁ ነው የሚለው። ይህንን እንግዲህ ሊንኩን አስቀምጥላችኋለሁ። መልካም ጊዜ። ዌብሳይታችንን አኮልኩል ፋሚሊ ዳት ካም ይጎብኙ። በሶሻል ሚዲያም ተከተሉን። አኮልኩል ፋሚሊ